ፋና ቢዝነስን አለም ሰገራ ሳየመር የአማራ ባንክ ከኢትዮጵያ ሰነደ መዋለ ገበያ የ96 ሚሊዮን ብር ያክሲዮን ግዢ ፈጽሟል የባንኩ ዋና ስራ አስፈጻሚ ጫን ያለው ደምሴ አማራ ባንክ ከባንክ ባሻገር ብሎ ሲነሳ በልዩ ልዩ ዘርፎች ተሳትፎ እንደሚያደርግ ለመግለጽ ነው ይህ ስምምነትም ለዚህ ማሳያ ነው ብለዋል ለሀገር ትልቅ ፋይዳ በሚኖረው የካፒታል ገበያ ባንኩ መሳተፉ ለቀጣይ እድገት የራሱ አስተዋጽኦ እንደሚኖረውም ጠቁመዋል የኢትዮጵያ ሰነደ መዋለ ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል በበኩላቸው አማራ ባንክ በኢትዮጵያ ሰነደ መዋለ ንዋይ ገበያ መሳተፍ መቻሉ አስደሳች ነው ማለታቸውን አሚኮ ዘግቧል ከውጭ በናይጄሪያ የሚገኙ ባንኮች ካፒታላቸውን እንዲያሳድጉ የሀገሪቱ ማዕከላዊ ባንክ መምሪያ አስተላልፏል በዚህም በሀገሪቱ የሚንቀሳቀሱ ባንኮች ዝቅተኛ ካፒታላቸው 359 ሚሊዮን ዶላር መድረስ እንዳለበት ባንኩ አስቀምጧል ማዕከላዊ ባንኩ የፋይናንስ ዘርፉን ለማጠናከር ና በሀገሪቱ ኢኮኖሚ ውስጥ ያላቸውን ድርሻ ለማሳደግ በማለም የተወሰነ ውሳኔ ነውም ብሏል በሌላ በኩል በናይጄሪያ እየተንቀሳቀሱ ያሉ አለም አቀፍ ባንኮችም 50 ሚሊዮን የናይጄሪያ ናይራን መኖራቸው እንዲኖራቸው አዲሱ መመሪያ ዟል ባንኮቹ ከዚህ ቀደም 50 ሚሊዮን ናይራ እንዲኖራቸው ያዝ ነበር ነበር የሀገር ውስጥ ባንኮች ደግሞ 200 ሚሊየን የናይጄሪያ ናይራ ሀብት እንዲኖራቸውም ተብሏል ለባንኮቹም በዚህ ካፒታል ላይ ለመድረስ ከመጪው ጀምሮ የሁለት አመት ጊዜ ተሰጥቷቸዋል ለምሽቱ ፋና 9 ያዝናቸው የቢዝነስ ጉዳዮች የተከታተላቸኋቸውን ይመስሉ ነበሩ አለም ሰገር ያሳየ ነበርኩኝ ከቀሬ ፋና 9 ጉዳዮች ጋር አብራችሁ በሰላም ሹ